ሀቢባ ሰለሞን እባላለሁ። የመጣሁበት ሀገር ከብላቴ ነው። የወሊን ነገር የዛሬ 3 ዓመት ምን ትፈልጋለህ ተብዬ መኪና መንዳት ፈልጋለሁ አልኩት። የዛሬ 3 ዓመት የት ነው ያለህ? እዛ አዋሳ። አዋሳ ቸርች። እሺ። ከዛን መኪና መንዳት ፈልጋለሁ አልኩና ከዛን ይሁንል ብሎ ዘይት ቀብቶኝ ሄድኩ። ከሄድኩ በኋላ ከ2 ዓመት በኋላ አንድ መኪና የሚነዳ ሰው አለ። ከዛ አስነዳኝ ስለው እሺ ብሎ እነዳው። ከዛ አሁን መኪና መንዳት ችለሃል? መኪና መንዳት ጀመር? አሁን መኪና መንዳት ጀመር? ክብር ለጌታ ይሁን። ቆይ እስቲ እዛ አቁም እስቲ። ቆይ ምን እያለ ነው እሱ? እንዲህ እያለ ነው የዛሬ 3 ዓመት ቅድም እሷ እንዳለችው ከእናቴ ጋር አዋሳ ጉባኤ ላይ ነበርኩኝ እና ለእናቴ መጥቶ ጸልዮ ሲያልፍ ምን መሆን ትፈልጋለህ ሲለኝ መኪና መንዳት እፈልጋለሁ አልኩት። ከዛ ከ2 ዓመት በኋላ ይሁንልህ ካለኝ ከ2 ዓመት በኋላ አንድ ሰው አገኘሁኝ፣ መኪና መንዳት እንደምፈልግ ነገረኝ፣ አለማመደኝ፣ አሁን መኪና እየነዳሁ ነው ይላል። ኢየሱስ ጌታ ነው። ቆይ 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 ቆይ፣ እንዴት ነህ ልኝ? እንዴት ነህ? አለሁ። ስለዚህ መኪና ወይ ለእናትሽ ወይ ለአባት ወይ ለአንተ ቃል አውጣልኝ። አሜን። አንተ ትፈልጋለህ? በጣም ትፈልጋለህ? ትፈልጋለህ? መኪና ብኖሪ ምን ታደርጋለህ? መኪና ብኖርክ? መኪና ብኖርም በቃ እናትና አባቴን አዝናናለሁ። እናትንም? እሺ። አንተ በቃ ትንቢት ለማትረሳ ትንቢት እናቀዳለሁ። አንተ እንዴ ነው የምትሆነው? አንቺም አንተም እጅ ዘርጋና አባቴ በል። አባቴ፣ ከዚህ በኋላ የብላቴ ህይወት የት ነው ያለው? እሱ ብላቴ አሂ እለታ ጭብጨባችሁ ሰማስ ጋና ይብሳ ይብሳ ከበረመ ይብሳ ይብሳ። ያውልም የብላቴ ህይወት ይበቃል። የብላቴ ህይወት ይበቃል። ይሄን ብቻ አይደለም። አንተ ከዚህ በኋላ ለዚህ ምድር ሳይሆን ለዚህ ቤት ሳይሆን የእግዚአብሔር ወታደር ነህ። ለእግዚአብሔር ወታደር ነህ። እሱ ስራው ምንድን ነው? ወታደር። ክብር ስጡት ለጌታ። ሃሌሉያ። ነገሩልኝ መርቶ ለዛ ለጠላቴ ለጠላቴ ወጥመሩ ተሰብሮ ማምለክ በፈታቴ መፈታቴ ዳግም አገኘና አልገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በእጁ። ይኸውላችሁ እናንተ ማለት ነው እዚህ አዲስ አበባ ወደ ሰመን ማዘጋጃ እዚህ አዲስ አበባ ከተማ ላይ ወደ ሰመን ማዘጋጃ ከፒያሳ በላይ በኩል የራሳችሁ የሆነ ቤት ይኖራችኋል። እየሰማ ነው? የእናንተ ቤት እዚህ አዲስ አበባ ነው ማየው። አሜን። አንተም ታገለግላለህ። አሜን። አባትም ያገለግላል። አሜን። እሱም ይመጣል። አሜን። ትመጣላችሁ። እግዚአብሔር እንዲህ አለ ለአባቴ ትልቅ ቤት ሰጣለሁ አለ። አሜን። ዘርጋና እጅ አባቴ ሰለሞን እንኳን ደስ አለ። በዝ አዲስ አበባ ትገባለ። ያ ሆነላችሁ። አሜን። ደስ የሚለኝ ደስ የሚለኝ ስትከብረለኝ የሚለው ሌላ ነው።
ከሁኔታ በላይ ሰዎች ካረኝ እኔ ግን የማምነው የአምላክ ቃልልኝ ከሁኔታ በላይ ሰይጣን ካረኝ እኔ ግን የማምነው አረኔ አንድ ቃል አውጣላችሁ አዲስ አበባ ላይ ቤት ልስጣችሁ እጅግ ከፈርግሲ አሜን ቤት ታቃላችሁ በገንዘብ አይደለም በቃል ይገዛል አሜን ቃል አውጣላችሁ አንዳንድ ሰዎች እንግዳ ሆናችሁ ወደዚህ ሀገር የመጣችሁ ሰዎች እንግዳ ሆናችሁ በመጣችሁ በዚህ ከተማ ላይ ጌታ እግዚአብሔር አንድ ከተማ አሳልፎ ይሰጣል ሁለት የራሳችሁ ቤት ይኖራችኋል ሶስት በታክሲ አትመላለሱ የራስ የሆነ ጥሩ አዲስ ሞዴል መኪና 2020 2019 2018 2017 00 የሆነ ለአንዳንዱ ባለ 9 ሚሊዮን ባለ 13 ሚሊዮን ባለ 20 ሚሊዮን ላሻናት እግዚአብሔር ያዘጋጅላችሁ እዚህ ወሰርኩ በሰንደ እዚህ ቤት መጥተሽ ከየት ይመጣል እንዳትይ እስቲ አሜን ወሶ ከየት ይመጣል እንዳትይ ይመጣል ታገኛላችሁ ታገኛለሽ እኔ ምልሽ ወደ ካናዳ መሄድ ፈልጋለሽ አላማለሽ አላማለሽ ወደ ካናዳ የዘናት ሁለት ልጆች ውስጥ ብሎ አንተ ፓስፖርታቸው ላይ ይመጣል ኬንያ ነው አንተም ቪዛ የሚሰጠው አይደል የካናዳ ሁለቱ ሄዶ ተቀመልሶ ቢመጣ የልጆች አሁን ምን ይሁንልሽ በቃ እኔ ልቀርና ልጆች ሄዱ አንቺም ሂጂ እነሱም ይሄዳሉ አምኘ ወጣ ወደ ታይ ፍልፈት አቤ እኔ የፈራው ተመታ በድንገት በድንገት አቤ ተግደ ንጉስ መጣ ቢባል የማይፈራ ማነው ማነው አቤ ታዲያ እኮ ማነው የጌት ያገማ ከዚህ ሁሉ በላይ ነው በላይ ነው አቤ በላይ ነው በላይ ነው I'm gonna